እስኪ እናንተ የጀግና ልጆች ያንበሳ ልጆች የነፍጠኛ ልጆች ሼር ሼር አድርጉት እስኪ ነፍስ ነፍስ የሆነውን የደዜና ልንገራችሁና ልውጣ የድምጽ ጥራት የምስል ጥራት የድምጽ መቆራረጥ ካለው እንግዲህ ተረዱን እንኳን ደስ አላችሁ የአማራ ልጆች በያላችሁበት ከአጽናፈስ ከአጽናፍስ ካለም ዳርቻ ያላችሁ ያሸናፊ ልጆች እንኳን ደስ አላችሁ አማራን በፍጹም አማራን መንካት አይቻልም በፍጹም ብንቶኖ እንጂ ነገሩን ብንቀው እኛል ነበርንም ወይ የምናስጨንቀው ይላል ነፍጠኛ የነፍጠኛ ልጆች እንኳን ደስ አላችሁ እንኳን ደስ አላችሁ ሼር አድርጉ ለሚጠሉን ለማይወዱ ለጥላቶቻችን ለወደረኞቻችን ሼር አድርጉላቸው ሼር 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 አድርጉት አማራነት ይሄ ነው አማራነት ልኩ ይሄ ነው አማራነት ሀቁ ይሄ ነው ጥላት አንገቱን ይድፋ ጥላት ያቀርቅር ጥላት አይኑን ይንጭ ጥላት ጸጉሩን ይከክ ጸጉሩን ይሽ ጥላት አንገቱን ይድፋ አማራነት አሸናፊነት ነው የአማራ ንርስት ወልቃይት አገዴን ሰቲት ሁመራን አላማጣን ራያ ኮራም አበርገሌ እነዚህ የአባቶቻችን አጥመርስት በጭራሽ ከአማራነት ክንድ መውጣት አይችልም። ሁሉም በቁጥጥራችን ውስጥ ሆኗል። ሁሉም በአማራነታችን ክንድ ውስጥ ሆኗል። ይሄንን አማራነት ማንነት ላስመለሰ ጀግናው የአማራ ልዩ ኃይል፣ ጀግናው የአማራ ሚኒሻ፣ ጀግናው የአማራ ፋኖ፣ ጀግናው ለአማራ ገብሬ ክተት አማራ ሲባል ጠርቄን ማቄን ስንቅ ነፍሴን ትዳሬን ልጅን ሳይል ከአማራ ምድር ሁሉ ለከተማ አማራ ክብርና ምስጋና ይገባል። አሸናፊነታችን ከአማራነታችን ነው። ተስፋችን እግዚአብሔር ነው። እግዚአብሔር ደግሞ አሳፍሮን አያውቅም። ፈጣሪያችን ሀቅ በልባችን እንዳለ ያውቃል። የአሸናፊነት ጥበቡን ሰጠን። ጥላት እንዳልነበር ሆኖ ተቀጥቷል። እንዳልነበር ሆኖ በዜሮ ነገ ከነገ ወዲያ ታዩታላችሁ። እኛ የድል ዜና ሊያሰክረን አይችልም። የድል ወሬ ሊያስደስተን አይችልም። ማሸነፍ ለኛ ምናችንም አይደለም፣ ለመጎረር አይደለም። ጥላቶቻችን እንደሚሉት ጦርነት የባህል ጨዋታችን አይደለም። ጥላቶቻችን እንደሚሉት በፍሽካ እናባር። የአማራ ልጆች እንኳን ከአማራ ተፈጠራችሁ። እንኳንም አማራ ሆናችሁ። እንኳንም በውሸት ተከሰሳችሁ። እንኳንም በሐሰት ደማችሁ ፈሰሰ። እንኳንም አማራን እንድትሉ በቃችሁ። ባትገፉ ስማችሁ በሐሰት ባይጠፋ በማንነታችሁ ባትገደሉ በማንነታችሁ ሀብት ንብረታችሁ ባይወድም በማንነታችሁ ባትሳደዱ ኑሮ አማራ ልጆች ዛሬ አማራንን ብለን ሰባሰብም ነበር። ሁሉም ነገር ለበጎ ነው። ጥላቶቻችን የጎዱን አንገታችንን ያስደፉን መስሏቸው ከብረት የተነከረ ብረት የሳት አለሎ አድርገውን አረፉት። ያስታጠቀን ጥላት ነው ማርያምን እንላቸዋለሁ። ተተኳሽ የሰጠን ጥላት ነው ማርያምን እንላቸዋለሁ። ዘመናዊ ማሰራ ያስታጠቀን ጥላት ነው ማርያምን እንላቸዋለሁ። የአማራ ገብሬ፣ የአማራ ሚኒሻ፣ የአማራ ፋኖ፣ የአማራ ልዩ ኃይል፣ የአማራ ፖሊስ፣ የአማራ ታጣቂ ክብር ያድልልን፣ ክብር ይስጥልን። አማራነት እንደዚህ ነው። አማራነት ይሄ ነው። አማራነት ብቻ የሚባለው ነገር አማራነት ብቻ ብለን ብናወጣ አማራነት አሸናፊነት ነው። አማራነት ነፃነት ነው። አማራነት በድል መድመቅ ነው። አማራ ሆኖ የሚኮስስ ደጋግሜ እንዳልኳችሁ አማራ ሆኖ የሚጨነቅ አማራነቱን አጥብቆ ይከተል። አማራነቱን አንብቦ ይድረስበት። አማራነትን አማራነት ከገባቸው ከዚያ ማማ ላይ ለመድረስ ይታገል። አማራ ሆኖ የሚጨነቅ አማራነቱ ገና ያልገባው ሰው ነው። ኮሽ ባለ ቁጥር የምትጨነቅ አማራ አማራነትን ፈትሸ ድረስበት። አማራነት አይሸነፍም። አማራነት አይንበረከክም። አማራነት አሸናፊነት ነው። ማንንም አልገፋንም። የማንንም አልፈለግንም። ማንንም በሐሰት አልከሰስንም።
የማንንም ቢስ ነገር አልፈለግንም። ቀሙን፣ ዘረፉን፣ ገደሉን፣ አሳደዱን፣ ባዘት ከሰሱን፣ በገነባት ሀገር ላይ እንዳንኖር ማህበራዊ ረፍት ነሱ። ያላህ አማራን ማንንም አያስቆመው። ማውራቹ ትቢት አይደለም፣ የማውራቹ ዛቻ አይደለም፣ የማውራቹ ድስኩር አይደለም። እንደ ድስኩራሞች፣ እንደ ባንዳ ልጆች፣ እንደ ነፍጠኛ፣ እንደ ልባሞች፣ እንደ ሀቀኛ፣ እንደ ወነተኛ ልጆች፣ ጥራትና አፈር ደሜ ከሚያስበሉ ልጆች ነው የተፈጠርኩት። እኔ አማራ ነኝ። አው አማራ በማንነቴ የማልደራደር ሲነኩኝ የማልወድ ጥላት እንኳን ተማርኮ ጥላቴ እንኳን የሚያሳዝነኝ ተኩሶ የመታኝ ጥላት ሆ እንዳይጠመው የምንሰፈሰፈ አማራ ነኝ። ሰነልቦና ነው ምላድርገው፣ ሰነልቦናችን ነው። የአማራ ልጆች አንድ ሁኑ፣ ተዋደዱ። ጥላት በሚዘራላችሁ የጸብር ሾ አትጓተቱ፣ ከጎጠኝነት ውጡ። የአማራ መጥፊያው፣ የአማራ መዳከሚያው ደካማ አመራርና ጎጠኝነት ነው። አማራ እነዚህን መሻገር ከቻለ ምድር ላይ የሚያስቆመው ኃይል የለም። አሸናፊነታችን ከአማራነታችን ነው። ብዙ ስለተለጠን ብዙ ስለተኮስን አይደለም፣ ስለታጠቅን አይደለም። ታንክ የማረክ ነው በምንሻ ክላሽ ነው። ስናይፐር የማረክ ነው በቁመ ጠብቀኝ ነው። ድሽቃ የማረክ ነው በክላሽ ነው። አሸናፊነታችን ከያዝነው መሳሪያ ሳይሆን ከማንነታችን ከደማችን ውስጥ ነው። አማራነታችሁን ኩሩበት፣ አጊጡበት፣ ልበሱት፣ ተዋቡበት። አማራ ነኝ ብለህ ለጥላት እየነሰረው ያንብበው። አማራነት ግን አፉ ባይናገረውም አይቶ ያንብበው። አማራ ነኝ የሚለውን ነገር ይየው። ጥላቶቻችን ባልገባቸው ሴራ ደስ አላቸው ሳቁ። ያልገባቸው በአንድም በሌላ በእዝ ባለመግባባት ጥቂት ምስኪኖቹን ይዘው ማጋጀት መላላጥ ፈለጉ። ወገኖቼ አንዳንዴ ማሰብ መቻል አለብን። ጦርነት ነው። ጦርነት ያለ መስዋዕትነት አይታሰብም። ወደ ውትድርና ለሙ ስትገቡ ገና በሩ ላይ ምን ይላል መሰላችሁ? ላብ ደምን ያድናል፣ ያለ መስዋዕትነት ድል የለም ነው የሚለው። ለላብም ለደምም እንድትዘጋጅ ማለት ነው። አሁን እንዳረጋችሁት ከጫፍ ጫፍ አማራን አግዙ፣ አትናቆሩ። የምናዋጣው የምንሞተው ለአዴፓ አይደለም። የምንሞትለት ጥላት ላለው፣ በጥላትነት ለፈረጀው፣ ማህበራዊ ረፍት ነሳለው ብሎ ላሳነሰው፣ ላኮሰሰው፣ አህያ ነፍጠኛ ትምክተኛ እያለ ላዋረደው፣ ዛሬ ደብረ ጽዮን ሲጨንቀው በ11ኛው ሰዓት አማራ አማራ የሚለውን እንዳታምኑት። እባብ ሰለክ ለአካያፉ ላይ ነው መርዙ። ሰዎች የውሸት ነው በቃ ወሬ አታብዙ ይላል አማራ። ደብረ ጽዮን የአማራ ህዝብ መቼ ነው ወዳጅ ያደረገው? ማንን ነው ሱዳኖች ይሻሉናል ያለው? ህወሓት ለአማራ በፍጹም ሰላም መሆን አይችልም። ህወሓት ለአማራ በፍጹም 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 በፍጹም። በዚህ የሚዘናጋ አማራ እንዳይኖር ሊከፋፍሉን በፈለገ ጊዜ ጸባችን ከጎንደር ነው ያሉት። ጎጃም ምን አለ መስሉሃል? በሬ ሆይ የሚለውን አስታውስ። የበሬውን ታሪክ አስታውስ። ሶስት ጥቋቁር በሬዎች ነበሩ፣ አንድ ነጩ ነበር። ጅብም መብላት በፈለገ ጊዜ አራትነታቸውን ፈራ። ለሶስቱ ጥቁር በሬዎች እንዲህ አላቸው፣ ይሄ ነጭ በሬ እኮ ባኖር እናንተን እኛ እናያችሁም የእናንተንም ስጋ እንመኝም ነበረ። አስወግዱት አላቸው። ሶስቱ በሬዎች ነጩን አስወገዱት። ብቻውን አገኘው፣ በላው። ቀጠለና ይሄ ቀንዳም በሬ ከእናንተ መካከል እኮ እሱ እናንተን እየወጋ እንዳትበሉ የሚያረጋችሁ የቀንዳም በሬ ነው። ይሄን ቀንዳም በሬ አስወግዱት አለ። አሁንም አስወገዱት፣ ሁለት ቀሩ፣ በላው። ነጣጥሮ በላቸው። የህወሓት ስትራቴጂ ያ ነው። ህወሓት ጥራታችን ነው ስንል በብልጽግና ውስጥ ጥራት የለንም ማለት አይደለም። በብልጽግና ውስጥ የሚሆን በየትም ቦታ ይሁን ጥላት ጥላት ነው። ግን መቋቋም የምንችለው አንድ አማራ ስንሆን ብቻ ነው። እንደ አማራ አንድ፣ ከጫፍ ጫፍ አንድ አማራ። መግባቢያችን ጎጣ አይደለም። ጎጃም የሚባል ማንነት የለም። ጎንደር የሚባል ማንነት የለም። አውሸዋ የሚባል ወሎ የሚባል ማንነት የለም። ማንነታችሁ ደማችሁ አማራዊ ነው። የከአለው ልጆች ናችሁ። የየውቅጣ ልጆች ናችሁ። የኢትዮጵስ ልጆች ናችሁ። እናንተ ባለርስቶች፣ ኢትዮጵያ የምትባለው ሀገር የእናንተ ናት። የእናንተ ሀቀኛ ሀብታችሁ የእናንተ ናት። እመኑኝ፣
ዓለም ላይ ያለ የታሪክ አጥኚ ያጥናና ይሄን ነውነት ለዓለም ይፋ ያድርግ ቢባል እሺ የሚል የለም። እኛ ብቻ ነን ነውነት ያለን እሺ የምንለው። ወልቃይትና ራያን ብቻ አይደለም የተቀማነው፣ ህዋት የቀማነው እሱ ብቻ አይደለም። ባህላችንን ቀምቶናል፣ ዜማችንን ቀምቶናል፣ ታሪካችንን ቀምቶናል፣ በጥርጣሬ እንድንተያይ አድርጎናል። ህዋት ያልቀማን ነገር የለም። ህዋትን እንደ ህዋት ቀብረን ጨርሰን በህዋት መቃብር ላይ የልጆቻችንን ሰርግ ብቻ ስናደርግ ያኔ ነው አሸናፊዎች። ለህዋት የሚራራ አማራ ራሱን ያዝዳ፣ ራሱን ይጠይቅ፣ ታሪክን ያንብብ። በህዋት ያልከፈልነው መስዋዕትነት የለም። በህዋት ያላፈሰስነው ደም የለም። በህዋት ያልተቀጣ አማራ የለም። የአማራ ልጆች ሀገራቸውን እንዲያገለግሉ ተሰደዋል። የአማራ ልጆች ተገለዋል። የአማራ ልጆች ተንቋሸዋል። አማራ በጥላትነት እንዲፈረጅ በሰራት በገነባት በሞተላት ሀገሩ ቀና ብሎ እንዳይሄድ አድርጎታል። በሞሰድ የአማራ ልጆች ህወሓት የሰራውን ግፍ እንደ አማራ ከ50 ሚሊዮን በላይ አማራ ሆነን ሳለ አማራን አማራ እንዳይመረው ስማቸውን ቀይሮ በልጆቹ አስመርቶናል። ህወሓት ያልሰራው ግድ ምን አለ? ከህወሓት ተማሩ። አማራን የምጠሉ ተው። አሁንም የምንለው ሻጥሩን ተው፣ ቁማሩን ተው፣ አድመኝነቱን ተው፣ ክፋትን ተው፣ አድራይነትን ተው። አማራን ስታዩት አይናችሁ የሚቀራውን ነገር ተውት፣ ተውት። አማራ ለሀገሩ ሟች ነው። አማራ በማንነቱ ማንንም አይነካም። በዙሪያችን ስንቱ ነበሩ። እኛ አማራዎች በማንነት ሰው አለካን፣ ማንነካም። አርጉ ንባልም ስለልቦችን በስለልቦናችን አይፈቅድም። ወላጆቻችን እንደሱ አላሳደጉንም። ለምን እንድንሉን እናደግ ነው? የአማራ ጥላቶች የሚገሉት አማራ የሚለውን ስም ብቻ ነው። አማራ ነው ካሉት ንጹሃን የለም። አማራ ከተባለ ፖለቲከኛ የለም። አማራ ከተባለ ነጋዴ የለም። አማራ የሆነው ሁሉ ይገላሉ። ህፃን ሁሉ፣ ሴት ሁሉ ይገላሉ በአማራነት። አማራ ይሄን አያደርግም። አማራ ደስ ይበልህ። ሀቀኝነት ነው የአሸናፊነት ምስጢር። እንደማንም በሐሰትና በክፋት እንደማንም የሰው ብትመኝ ትዋረድ ነበር። አማራ ያልተዋረድከው ሀቅ እጅ ላይ ስላለች ነው። አማራ በዋልክበት አሸናፊ የምትሆነው ሀቅ እጅ ላይ ስላለች ነው። ለዚህ ነው ውጊያው የአማራ ብቻ አይደለም፣ የሀቅ አምላክ ጭምር ነው። በዚህ አጋጣሚ የያቅማችሁን 200 500 600 የሰጣችሁን ያዋጣችሁን እንበለው እናመሰግናለን። ግን ይህ አይደለም የሚገባው። እንደ ሀገር ላስተዋጽኦ ለፖለቲካ ጥሩ ነው። እንደ እውነት ግን አማራ እንዳሳለፈው ሚኒሻውን መሰለፍ ነበረበት። አማራ እንዳሸነፈው ገበሬዎቻችሁ መሰለፍ ነበረባቸው። አማራ እንዳሸነፈው ሚኒሾቻችሁ መሰለፍ ነበረባቸው። እና አሁንም አንዳንድ አካሄድ ደስ የማይል አካሄዶች አሉ። ድል አትሻሙን። ድሉ የኢትዮጵያ ነው። ኢትዮጵያ ለኔ ብሎ አማራ ለኔ ብሎ ተዋግቶ አያውቅም። ከጫፍ ጫፍ ታሪክን አንብቡ። አማራ ለኔ ብሎ ተዋግቶ አያውቅም። አማራ በስሙ አሸናፊነቱን ዘክሮ አያውቅም። ስለ አብዲሳ ጋር ያስተማረኝ ኦሮሞ አይደለም፣ አማራ አባቴ ነው። ስለ አባሉላ ነጋ ያስተማረኝ ትግራይ አይደለም፣ ኦሮሞ አይደለም ያስተማረኝ፣ አማራ አባቴ ነው። ስለ አባ ጅፋር ያስተማረኝ ኦሮሞ አይደለም፣ ስለ አባቴ ነው። ስለ ጄኔራል ጃማ ኬሎ ያስተማረኝ አባቴ ነው። ስለ ዘራያይ አስክሎም ያስተማረኝ አባቴ ነው። አባቴ ያስተማረኝ በኢትዮጵያዊነት ጀግንነት ነው እንጂ ስንት የአካባቢ ጀግና ነበሩ። አባቴ እሱን አላስተማረኝም። ቴዎድሮስ ጎንደር አላለኝም። ምኒልክ ሸዋ አላለኝም። በላይ ጎጃም አላለኝም። ንጉሥ ሚካኤል ወሎ አላለኝም። እንደ ኢትዮጵያ ጀግኖች ነገረኝ። በሱ ነው ያደግኩ። አማራነቴን አማራ ነኝ ብዬ እንደወጣ አማራ ላይ የፈሰሰው ግፍ ነው። አማራ ላይ የሚወረው ዶፍ ነው። ምን ችግር አለ? አማራ እኮ እንደ ሀገር ሀገርም መሆን እንችላለን፣ ሀገርም መሆን እንችላለን። አላለም። እየገደሉን ዝም፣ ባለማ ነው በገነባ ነው እያፈጡን ዝም፣ ልጆቻችንን አርደው እየገደሉ ዝም፣ ወገኖቻችን በጅምላ ተገለው በጅምላ ሲቀበሩ ዝም። ልገንጠል በቃኝ ማለት የነበረበት አማራ ነበር። የለም
ለገንጠል የሚል አማራ ጻው የመጀመሪያው ጻው የሚሆን ካጡ የናጡት ነካሽ ሁሌ ባንዳ ሁሌ ከጥላት ጋር ተሰናፊ ሁሌ እናት ሀገሩን ለመውጋት ከጥላት ጋር የሚሰለፍ ሁሌ ለእናት ሀገሩ ከጥላት ሳይፍ የሚቀበል ሁሌ ሀገሩን ለመጉዳት ጉርሻ የሚቀበል የባንዳ ልጅ እንኳን በማንነቱ ይደሰኩራል ድስኩራም እንኳንስ እንደዚህ ኢትዮጵያን ሁሌም ከጥላት መንጋጋ የሚያወጥ አማራ አማራ ነኝ እኔ ያልኮረው ማን ይኩራ በአማራነቱ እኔ ያልተጀነንኩ ማን ይጀነን እኔ ያልተንቀባረርኩ ማን ይንቀባረር አማራ ነኝ የአማራ ልጆች ከጫፍጫፍ ያላችሁ ከዚህ አማራነት ትግል አትመለሱ የአዴፓን ስተት ተውት እንደ አዴፓ ትግላችን ከአዴፓ ጋር አይደለም አዴፓ አንድ ቀን እንደወልቃይት እንደራያ የአማራ ልጅ ይሆናል አንድ ቀን አማራ አማራ ይሸታል ወዶ አይደለም ተገዶ ሲመረው ደግሜ እንደነጨቆቹ ጠቅላይ ሚኒስትር አብይ አህመድ ይህንን ጦርነት የተቀላቀለው ለማንም ብሎ ለራሱ ጉልበት አግኝተው 4 ኪሎ ቢገቡ እንደ ሳዳም ጎትተው የውሻማ ማማት ነው የሚገሉት አይምሩትም ምንሱ ብቻ የሚተርፋለ እንዴ በብልጽግና ውስጥ እኔ ስተርፋለ እንዴ እንኳን ሌላው ማንንም አይተርፍ ብልጽግና የሚዋጋው ካማራ አቁሞ ለራሱ ነው ጫው ለራሱ ስልጣፍት ደግሞ ምን እግራችሁ ይሄንን ነው ለራሱ ነው የሚዋጋው ለራሱ አሁን እንደገም እንደነግራችሁ ከዚህ በፊት ባወራሁት ወነት ውስጥ ክልል ይልራል ወጥ ዋላ መሰግነው ሀገሩን የተበቀ ሀገሩን ከመፍረስ ከመዋረን የተበቀ ህወሓት ለኢትዮጵያ አይበጅም ለማንም ታስታውሱ እንደሆነ የተናገረው ነገር እናንተ የኢትዮጵያ የብሔር ብሔረሰብ ህዝቦች ለአብይ አህመድ ሰንጋ ያበላችሁ ላካችሁብን እንትያያለን ያሉ ምላስ ምላስ አንደኛ ጌታቸው ረዳ ምላስ አላማና ደርሶ ያቺ ተጠቅሞ ላይክ ውጣ ተብሎ ተወጣ አንዳንድ ይገርመኛል ሁሉ ተኩሶ እንኳን ቢመጣ እንኳን አስለቀው ደስ ይለኛል እኮ እንደነገርኳችሁ እናቱን አይቶ በደንቋ አልሰማት እፍ ተመልሶ ነገር ደግሞ የታሻ እንደሚጋባን ነው ያለ ለማንኛውም አማራ አርስቱን አስለቅቋል አሁን ከአማራ ምድር የጁንታ ኃይል የለም ያለው ምርኮኛና ሙት ብቻ ነው እውነት እውነት አይቻልም እንጂ ብቻ ኑሮ የነሱ አስክሬን ራሱ አማራ ምድር መቆር አያስፈልግም ግን አይቻልም ሬሳ ይላክ ባህላችን አይደለም እንቀብራቸዋለን እንቀብራቸዋለን የው የጥላት መቀበሪያ ሆኗል ችግር የለም የተማረከውን አጠይቁኝ አልወጣም አሁን ህዋት ምን እንደሚያወራ ለትግራይ ምን እንደሚለው የትግራይ ሞኝ የሆነ ለነገሩ ከባድ እንደዚህ ማንንም መፈረጅ አያስፈልግም የትግራይ ህዝብ እኔ የትግራይ ህዝብ ብልጥ ቢሆን አብይን ይደግፍ ነበር ምን አደረገው አብይ አህመድ ሌቦቻቸውን አንልቀቅ ክፋል ተናገረባቸው ተጎዱ ነው ያለ ውሃ የላቸው ምን ያለ የትግራይ ህዝብ ለማት ያስፈልገዋል ያለ ስለ ትግራይ ህዝብ አብይ አህመድ የሰበከውን መለስ ዜናዊ ነፍሱን አይማረውና እሱ እንኳን እንደሱ አልሰበከም የአማራ ልጆች ደጋግሜ የምነግራችሁ እውነት ቢኖር ልክ እንዳሆኑ ተሰባሰቡ አስደንግጡት ጥላት ደነገጠ የአማራ ህዝብ እንደ ህዝብ ጥላት አይደለም ብሎ እስኪዋሽ እስኪቀደድ ድረስ እስኪበረቀቅ ድረስ የአማራ ሊቃን የተባለው የአማራ ህዝብ አይደለም እንዴ ታይዳ አድፍጠ ተኩሰ ስትመታ የነበረው እንደ ሴት የአማራ ህዝብ አይደለም እንዴ ውሃ እንዳይጠጣ አጉረህ እንደ ህፃን እንደ አህያ የምትገርፈው የመከላከያ ሰራዊት የኢትዮጵያ ብሔር ብሔረሰብ አይደለም እንዴ ኢትዮጵያን የሚጠሉ ጠባብ ጽንፈኛ ፖለቲከኞች ከህወሓት ጎን እያለቀሱ ነው እያየን ነው ያልቅስ ያንባርቅ ገና ደም ያነባል አማራን ግን ማስከበር የምንችለው በወሬ አይደለም በተግባር አሁን እንዳደረግ ነው አሁን እኔን ከሚከታተል ሰው ውስጥ የኔን ፕሮግራም ከሚከታተል ሰው ውስጥ እጁ ለአማራነት ለህሉን 5 ሳንቲም ያላስገባ ቢወጣ ይሻለኛል አይጠቅምም ያንተ አማራነት ለኔ አይጠቅምም ያደለው ደም እየለገሰ ነው ያደለው እየሞተ ነው ያደለው መስዋዕት እየሆነ ነው አንተ ትንሽ ለመለገስ ሳንቲም አጣማኝ አሪፓ ይበሏል ገለመና ይበሏል ይብላው ካንተም ይተበቀውን አድርግ ምን አገባ
ካንተ የሚጠበቀውን እንደ አማራ ለግስ። ምንድነው ያንተ ታሪክ? ወንድሞች በመውጡት ወንድሞች ድል ባደረጉት ወንድሞች አጥንትና ስጋ በገበሩበት ወንድሞች ደም በለገሱበት ወንድሞች ነፍስ በገበሩበት እስከመቼ ነው ደስተኛ የምትሆነው? እስከመቼ ነው ወንድሞች ድል አንተ ደረትን የምትነፋው? በወንድሞች ድል ደረትን ከነፋ ለወንድሞች የምትሮን አድርግ። መጮህ አይደለም፣ መንጠቃት አይደለም፣ መሳደብ አይደለም፣ ማቀርሸት አይደለም። አማራነት በተግባር መገኘት ነው። ዛሬ ለጠፋቸው ልጆች አሉ። ከዚህ በፊት የተጎዱ ልጆች እንዳጋጣሚ ባህር ዳር በነበርኩበት ሰዓት ላይ ያገኘኋቸው ልዩ ኃይሎች አንዱ አይን የለውም፣ አንዱ እግር የለውም። እርዱ፣ አግዟቸው። ስለአንተ ነው አይኑ የጠፋው፣ ስለአንተ ነው እግሩ የተቆረጠው። አንተ በሞቀ ቤት ውስጥ ነው ለምን እንዳይሆንም ብለህ የምትሳደበው፣ አዴፓ ገለመኔ ምናምን የምትለው የሞቀ ቤት ውስጥ ነን። እሳት ውስጥ ላለው አማራ ነው የምትለግሰው። ከአንተ ይውጣ ከህሊና ማንም ይብለው። አማራነትን እንኳን ሲነገር እኮ በጽሞና እንኳን ማዳመጥ እኮ የማይችል ሰው አለ። የተረገመ ከጭንቅላቱ እንዳይቀበል የተደረገ ስለ አማራነት እንኳን ሲወራ በትዕግስት ማዳመጥ የማይፈልግ ሰው፣ ብኩን ሰው፣ በነፍስ ውስጥ እርግማን ያለ ሰው። ሰው ስለ አማራነቱ ሲነገረው እንዴት አብሎ አያዳምጥም? ሰው ወንጌል ሲነገረው እንዴት አብሎ አያዳምጥም? ሰው ቁርአን ሲነገረው እንዴት አብሎ አያዳምጥም? ሰው የራሱ የሆነ ታሪክ ሲነገረው እንዴት አብሎ አያዳምጥም? ማዳመጥ አለበት። ሁላችንም የየድርሻችንን እንደ አማራ እንወጣ። የጥላቶቻችን ማየር የጥላዩት የጥላቶቻችን መሰባሰብ ተውት። እንደ አማራ አንድ አማራ ሁነ ቁም። ከዛ ያንተን በር የሚከፍተውን ልባም ጉልበት ክንዳም ታየዋለህ። አንዱን ከተበተንክ ግን ትበተናለህ፣ ትበላለህ። ከመካከላችሁ ዘረኝነት፣ ጎጠኝነት፣ ቡድንተኝነት፣ ሰፈርተኝነት በመካከሉ ያለ ሰው አስወግዱት፣ አይጠቅማችሁም። ከጥላቶቻችሁ የከፋ የውስጥ ባንዳችን ነው። ዞር በሌ በሉት፣ ዞር በላ አንፈልግህም በሉት። የተጎዳ ነው በአማራነት የተጠቃ ነው በአማራነት እንጂ በጎጠኝነት ወይንም ደግሞ በአስተዳደር ክልል አይደለም የተጎዳ ነው። የጎዳን በደማችን በደማዊ ማንነታችን በአማራነታችን ውስጥ ነው። ጥላቶቻችን አፍረዋል። ነገ በይንከባለላሉ፣ ነገ የዓለምን አስፓልት ያጨናንቁታል። አሸነፍን ብለው እምቡር ተጋዳ ላይ እምቡር በፍሽካ ያባረርናቸዋለን። አማራን የአማራ ልዩ አይደል በፍሽካ ስናረግ ወጡ። ስታሊን የባንዳ ስም የያዘ ስታሊን አማራ ነው አንተ በፍሽካ የሚወጣ ንፍጣ እስክሪጅት ማቃሪያ ትመስሏል። አሜሪካን ሀገር በርገር እየገመትክ አማራ ምን እንዳደረገ ዘመዶችን ጠይቃቸው፣ ደውልላቸው በሳተላይት ስልክ። አማራው ተራረው አታቆማን አይደለም አንተ። በርግጥ አማራም ራሱ አማራው የሚያውቀው አማራ አለ፣ አልፈርድም። ለጥላት አይደለም አማራ ሆኖ አማራ ነው የማይቀው አማራ ራሱ አለ። አማራነት ሲገባ እውነት ይገባል። እውነት ሲገባ በእምነት ለአማራነት ትቆማለህ። ተጋገዙ። የአማራ ልጆች በውጭ አላችሁ፣ ኢትዮጵያ ውስጥ ስላለው አትጨነቁ። በመጀመሪያ ያቆረፍከውን ጎረቤት ያለውን ጓደኛ ሰላም በለው። ያስቀየምካትን አማርኛ ፍቅረኛህን ታረቅ። የፈታሃትን አማራ ሚስትህን ታረቅ፣ ባልሽን ታረቂ። የተቀያየማችሁትን ተራ ነገር ገንዘብ አሉባልታ ያጣላችሁ አማራዎች ስለ አማራነት ብላችሁ ያላስታራቂ ይቅር ተባባሉ። በወንድም አማራ ጥርስ ነክሰህ ጥላትን ከአማራ ልታላቃችሁ። በመጀመሪያ እንደ አማራ ያኮረፍከውን ጎረቤትን ይቅርታ በል። በደለኝ በደልኩት የምትሉትን ይቅርታ ተጠያየቁ። በጥላት ፊት አስፈሪ ሁኑ። አትበላሉ፣ አትቦጫጨቁ። ተከባበሩ፣ ተከባበሩ፣ ተዋደዱ። ደጋግሜ የምላችሁ አማራ ወለዱ፣ አማራ አማራ አግቡ። ሌላውን አታግቡ እያልኩኝ አይደለም። ፍቅር ምርጫ አይደለም፣ ፍቅር ዘር አይደለም። ግን ባዶ ልብ ንጹህ ልብ ያለው ዜሮ ዜሮ ልብ ያለው ዜሮ ዜሮ ልብ ያለው አማራ ግባ፣ አማራ ግቢ፣ አማራ ውለዱ፣ አማራ ሳድጉ። አማራነት የሚቀጥለው እንደዚህ ነው። በሴራ የጠፋውን አማራ በሴራ እንዳይወለድ የመከነውን አማራ አማራ አግብተህ አማራ ንጹህ አማራ ጠንክረን ለኢትዮጵያ ዋልታ ምሰሶ እንሆናለን፣ አባቶች እንዳደረጉት። ከዛ ውጭ ራት ሳይጠና ጉትያ ውድቀት ላይ ይሆናል። የአማራ ልጆች እወዳችኋለሁ፣ አብዝቼ ውድድ ነው ማድረጋችሁ። አንድም አማራ ክፉ አይንካው። አማራ የሆነ ሁሉ አማራ የሆነ ሁሉ ባለበት ሰላም ይሁን። ለታመመው ፈውስ፣ ለጨነቀው ፎይታ፣ ላዘነው ደስታ፣ ለተከፋው መጽናናትን። ኳስ ጨዋታ አይደለም። ድል አደረገን ስላችሁ እንዳታቀሉት። ነፍስን የተገበረው
ደም ነው የፈሰሰው አይንን የጠፈው እጅግር ነው የተቆረጠው አማራን አስጠብቃለሁ ስትል ዱላ አይደለም የሚሰጥህ ነፍጥ ነው የሚሰጥህ ሙተ ገለ ነው አማራን ታስጠብቀው ይሄ ወነ ሳይገባ በስሜት አማራ ነው ብለ ዘለ እንዳገባ ፈሪኮ ቁጭ በል ሌላውን ታስበላለህ አቅምን አንተ ታውቃለህ ልብን አንተ ታውቃለህ አቅምን ልብን ካወቅ አርፈ ተቀመጥ በምትችለው አግዝ በሚሆንልህ አግዝ ፈሪ ለናቱ ያገለግላል አለቀ ፔሬድ ልብን የምታውቅ አማራ አማራሉ ያጋ ተሰለፍ ልብን የምታውቅ ልብን የማታውቅ ዝም ብለህ በድንብርብር በድንግዝግዝ በስሜት የገባ ተመለስ የፈራ ይመለስ አያስፈልግ ነው ሰላም ማያስፈልግ ነው ባጭሩ የመንግስት ጉዳይ ነገ ሚሊዮን ነምሻ አናቅም ዞሮ ዞሮ አማራ እንደ አማራ የአባቶቻችን ርስት በአማራነት ክንዳችን ውስጥ ናቸው ዛሬም ደጋግም የምላችሁ አማራነታችን ነው ክንዳችን አማራን ለግሱ የምትለግሱትን ለሌሎች አስተማሪ እንዲሆን ለግሱልኝ ላልኳችሁ ለግሳችሁ ሰዎች ደረሰኙ ላኩልኝ ለሌላው መማማራ ይሆናል እንረዳዳ እንተጋገዝ እንተጋገዝ ገንዘብ ተራ ነገር ነው ይጣፋል አግንቶ ገንዘብ ያጣለ ምን ሆነ ገንዘብም ተርፈ ያስቀምጣለ ምን ተረፈው ሁላችንም የምንተኛ አልጋው ላይ እንጂ እንቅልፍ ነው ሁላችንም ይለያይ እንጂ ምግብ ነው የምንበለው ሁላችንም የታሸገ ውሃ የዋንባውን እንጂ ውሃ ነው የምንጠጣው አንዱ አማራ ለአንዱ አማራ ይድረስለት ሀቀኛ ኢትዮጵያ ልጆች እንወዳችኋለን የአዲስ አበባ ልጆች እወዳችኋለሁ በያጣጨው አገኛችኋለሁ አወራችኋለሁ ታወሩኛላችሁ ለአማራ ያላችሁ ፍቅር ይሄ እናንተ መንፈስ በሌሎች ኢትዮጵያውያን ዘንድም ይፍሰስ የአዲስ አበባ ህዝብ ፍቅር ነው የአዲስ አበባ ህዝብ እውነት ነው የአዲስ አበባ ህዝብ አፍቃሪ ነው የአዲስ አበባ ህዝብ ክብር የሚገባው ህዝብ ነው የአዲስ አበባ ህዝብ እንደ ህዝብ በፍጹም ሴራና ቁማር ሊሰራበት የማይገባ ህዝብ ነው ፈጣሪ ይቅራያችሁ ለአዲስ አበባ ህዝብ ክብርና ምስጋና ይግባው በተረፈ የአማራ ልጆች መልእክቴን አድርሱልኝ እወዳችኋለሁ ሻሎም አማራ ዛሬም ነፃ ነው ነገም ነፃ ነው መጪም ነፃ ነው ነፃ አማራን ፈጥራለን ነፃ ትውልድ እንፈጥራለን አይሚን ነፃ ትውልድ እንፈጥራለን አማራነታችንን በክንዳችን በትውልድ ቅብብሎሽ ለልጆቻችን እየነገርን እናልፋለን የወለድክ አማራ የወለድሽ አማራ ፕሊስ እንደምታዘጋጀው ዳይፐር እንደምታዘጋጀው ለህፃን ልብስ እንደምታዘጋጀው ምግብ አማራነቱንም ለማስተማር ተጨነቅ ልክ እንደምታስተምርበት ትምህርት ቤት አማራነቱን አይቶ አድጎ ይወቅ አማራነት ከኢትዮጵያነት አይጣላም አማራነቱን አስተምረው ልጅን በጠራው ስም ስጠረው አቤት የሚል ስሙ ስለነገርከው ነው አማራነቱን ነግረ አሳድገው አማራነት የአሸናፊነታችን ምስጢር ነው አማራነት ሐቃችን አማራነት እውነታችን አማራነት ነፍታችን አማራነት ሐሞታችን አማራነት ለማንነት የምንገብረው ነፍሳችን ነው ስለ አማራ ዝም አንልም ስለ አማራ እንጮሃለን አማራነትን እንገነባለን አማራነትን በተባበረ ክንዳችን በጥላቶቻችን ፊት እንድናቆመዋለን አማራውነት ነው አማራዎች ሻሎም በያላችሁበት